የኮሮና ቫይረስ ተዋሲያንን በቁሳቁስ ላይ የመቆየት አቅማቸውን ለመቀነስና ለማጽዳት ኢትዮ ኤርስ ንግድና ኢንቨስትመንት የኮሮና ተዋሲ ብክለትን የማጽዳት አገልግሎት መስጠት መጀመሩን አስታወቀ። ስራው 100 ለሚሆኑ ስራ አጥ ወጣቶች የስራ እድል እንደሚፈጥር የተነገረ ሲሆን አገልግሎቱም በተመጣጣኝ ዋጋ መቅረቡ ተሰምቷል። ተጨማሪ አለ። በዓለም እንደ ኮሮና ቫይረስ ያለ የሰዎችን የአኗኗር ዘይቤ የሚያዛባ ችግር ሲገጥም የሀገር መንግስታት ችግሩን ለመፍታት ቢጣጣሩም የግል ዘርፉ የተማረው ኃይል ባለሀብቶች እንዲሁም ዜጎች ከሀሳብ ጀምሮ በሚቻለው አቅም መረዳዳት ካልተቻለ ፈታኝ የሆነውን ወቅት ይበልጥ ውስብስብ ሊያደርገው እንደሚችል ግልጽ ነው። ኢትዮ ኤርስ ንግድና ኢንቨስትመንት ቀደም ሲል በጉዞና የማስጎብኘት አገልግሎት እንዲሁም በሰው ኃይል አቅርቦትና በኢቨንት ዝግጅት ላይ የሚሰራ ሲሆን በአሁኑ ወቅት በዓለም ብሎም በሀገር የተከሰ የተከሰተውን ኮሮና ቫይረስን በማስመልከት የኮሮና ቫይረስ ተዋሲያን ብክለትን የማጽዳት ስራ ላይ መሰማራቱን አስታውቋል። ስራው የኮሮና ቫይረስ ተዋሲን ኬሚካል የማምረትና የርጭት አገልግሎትን ያጠቃለለ ሲሆን ኮሮና ቫይረስ አካባቢ ላይ እንዲሁም ቁሳቁሶች ላይ የሚቆይበት አቅምን ለማሳጣትና ከብክለት ነጻ ለማድረግ ብሎም ማህበራዊ ኃላፊነቱን ለመወጣት ከቦሌ ክፍለ ከተማ የጤና ቢሮ ጋር በመተባበር ወደ አገልግሎት እንደገቡ የድርጅቱ ዋና ስራ አስኪያጅ ነግረውናል። ሶሻል ሬስፖንሲቢሊቲን ለመወጣት ከቦሌ ክፍለ ከተማ ጋር እየሰራ እንገኛለን። አሁን በሀገራችንም ሆነ በዓለም ለተከሰተው ነገር በኮሮና ቫይረስ ዙሪያ አገራዊ ግዴታን ለመወጣት ነው። በእርግጥ ድርጅታችን ኢትዮ ኤርስ ከዚህ በፊት በሌላ ዘርፍ ላይ ነበረ የሚሰራ፣ በትኬት ኢቨንት እና የሎካል ኤምፕሎይመንት ላይ ነበር የሚሰራው። ነገር ግን አሁን ይሄኛው ችግር ሲመጣ ዝም ብለን ከምንቀመጥ እኛም የበኩላችን አስተዋጽኦ ለማድረግ ነበረ ወደዚህ ስራ የገባ ነው። የቦሌ ክፍለ ከተማ የጤና ጽህፈት ቤት ኃላፊ አቶ ደመቀ ዋኘው በበኩላቸው ድርጅቱ ለወቅታዊ ኮሮና ቫይረስ የበለጠ ትኩረት በመስጠቱ ምስጋናቸውን አቅርበው በክፍለ ከተማው 100 የሚሆኑ የስራ አጥ ወጣቶችን በመመልመልና በማሰልጠን እንዲሁም ወደ ስራ እንዲገቡ በማድረግ በኩል ክፍለ ከተማው አስተዋጽኦ እንዳደረገም ተናግረዋል። በክፍለ ከተማችን ጤና ጽህፈት ቤት በኩል የዲስኢንፌክሽን አገልግሎት የሚሰጡ ወጣቶች፣ ስራ ፈላጊ ወጣቶች ተመልምለው ትሬኒንግ ወስደው ለተቋሙ በጠየቀን አግባብ እያቀረብን እንገኛለን። የበሽታ መከላከሉን ስራ ስንሰራ በመንግስት ብቻ የማይሸፈን እንደመሆኑ መጠን የግል ተቋማትም እዚህ ላይ ጆይን አድርገው የራሳቸውን አስተዋጽኦ በማድረግ ረገድ ከፍተኛ የሚባል ተጽዕኖ ስላለው ከዛ አንጻር ሌሎቹ ተቋማቶችም በዚህ መስክ የተሰማሩ ካሉ ወደ እኛ መጥተው በጋራ ብንሰራ ማህበረሰባችንን ጤና የመጠበቅ የቫይረሱ ስርጭት የመግታት ስራ እንሰራለን ብለን ነው የምናስበው። የኢትዮ ኤርስ ንግድና ኢንቨስትመንት የህዝብ ግንኙነት ኃላፊ አቶ አብይ ሰለሞን ደግሞ ቫይረሱን ለመከላከል የተለያዩ ጥረቶች ቢደረጉም ቁሳቁስ ላይ የመቆየት አቅም ስላለው የኬሚካል ርጭቱ ህብረተሰቡን ተጠቃሚ እንደሚያደርግ ተናግረው አገልግሎቱ ህዝብ በተሰበሰባባቸው አካባቢ በነጻ የሚደረግ መሆኑንና አገልግሎቱን ለሚፈልጉ ተቋማት በተመጣጣኝ ዋጋ እንደቀረበም ገልጸዋል። ሰው የግል ጥንቃቄውን ሊጠብቅ ይችላል፣ ንጽህናውን ሊጠብቅ ይችላል፣ ርቀቱን ሊጠብቅ ይችላል። ነገር ግን በአካባቢያችን ያሉ እቃዎች ቫይረሱ ነፃ እንደሆኑ ምንም በፍጹም እርግጠኛ መሆን አንችልም። ስለዚህ ይህን ማድረግ ሊኖር የሚችለውን በዚህ ምክንያት ሊኖር የሚችለውን ክፍተትና የኢንፌክሽን ተጋላጭነት በከፍተኛ ሁኔታ ይቀንሳል። በጣም እጅግ ተመጣጣኝ በሆነ ዋጋ ነው። ምክንያቱም ኬሚካሉን ራሳችን አምርተንን የሰው ኃይል ቀጥረን ነው የምናሰራው። ብዙ የምናደርጋቸው ነገሮች አሉት እና ምንድን ነው ካለን ድርጅቱ ያለውን ማህበራዊ ኃላፊነትም ስለሚገነዘብ እጅግ በጣም ተመጣጣኝ በሆነ ዋጋ ነው የኬሚካል ርጭቱና ዲስኢንፌክሽኑ የምናከናውነው ማለት ነው። የኢትዮ ኤርስ ንግድና ኢንቨስትመንት ማናጀር ባዮሽ ማሞ ደግሞ የኮሮና ቫይረስ ተዋሲያን ብክለትን የማጽዳት አገልግሎቶችን ጥቅም ላይ የሚውለው ኬሚካልን የማምረትና የኬሚካል ርጭት አገልግሎት የማቅረብ ሕጋዊ ፍቃድና እውቅና በምግብ መድኃኒትና ጤና ክብካቤ ቁጥጥር ባለስልጣን እንደተሰጠው ገልጸው የግል ተቋማት በዚህ ፈታኝ ወቅት ከሚሰሩት ስራ በተጓዳኝ ማህበራዊ ኃላፊነትን በመወጣትና ትኩረታቸውን ኮሮና ቫይረስ ላይ ቢያደርጉ መልካም ነው ብለዋል። የተሰማራ ነው በሌላ ዘርፍ ላይ ነበር፣ ነገር ግን ይህ ሲመጣ እስኪያቆም ብሎ ከመቀመጥ ዘርፉን ቀይሮ የራሱን ኃላፊነት ሁሉም ሰው ቢወጣ ሀገራዊ ግዴታውንም ቢወጣ የቀረበለትንም ጥሪ ተቀብሎ እንዲህ አይነት ተግባራቶችን ቢያደርግ እንደኛ ድርጅት መልካም ነው እላለሁ። በተጨማሪም አገልግሎቱን የሚሰጡ ሰዎች ለቫይረሱ ተጋላጭ እንዳይሆኑ ካለባበሳቸው ጀምሮ ጥንቃቄን እንዲወስዱ እንደሚደረግም ተገልጿል። ያው ኢንፌክሽን ፕሪቬንሽን ስራ ዝም ብሎ በቀላሉ የሚታይ አይደለም።
በጣም ከባድ ውስብስብና ዲቴል መረዳት ያለብን ነገሮች አሉ። የበሽታዎች እንዴት ሊከሰቱ ይችላሉ የሚሉት ነገሮች የራሱ ሳይክል አለው። በሽታ እንዴት እንደሚከሰት እነሱም በደንብ መረዳት ያስፈልጋል ማለት ነው። በሽታ እንዴት ነው የሚከሰተው የሚለው ነገር ካላወቅን መከላከል አንችልም። በሽታን ለመከላከል ብለን ደግሞ እኛ ራሳችን ደግሞ መጠቃት የለብንም ማለት ነው። ብዙ እንትኖች ስላሉትና የራሱ የሆነ PPOዎች አሉት። ይሄ ፐርሰናል ፕሮቴክቲቭ ኢኩዊፕመንት ምንላቸው ነገሮች አሉ። መልበስ ማድረግ ያለባቸው ነገሮች ሙሉ በሙሉ መለበስ አለበት። በተለይ ኮሮና በጣም ሃይሊ ኮንታጂየስ ከመሆኑ አንፃር ዲቴ መለበስ መቻል ያለባቸው ነገሮች አሉ። ከላይ ከጸጉራችን ጀምረን እስከ እግራችን ድረስ መሸፈን ያለባቸው ነገሮች አሉ። ራሳችንን ዲስፌክት ማድረግ አለብን። ልብሶቻችንን ዲስፌክት ማድረግ አለባቸው ወይም ከባክቴሪያ ነጻ መሆን አለባቸው ማለት ነው። አገልግሎቱን ለማግኘት በ7475 የስልክ መስመር በመደወልና ጎላጎል ህንጻ ላይ በሚገኘው የኢትዮ ኤርስ ቢሮ በመገኘት አገልግሎቱን ማግኘት እንደሚቻልም ተነግሯል።